ክብር ሁሉ ለእግዚአብሔር ይሁን እግዚአብሔር ይመስገን ኤፌሶን መጽሐፍት ጥናታችንን ያው እንቀጥላለን ኤፌሶን ምዕራፍ አምስት ቁጥር አስር ላይ ነበረ ባለፈው ያቆም ነው ዛሬ ከቁጥር 11 እስከ ቁጥር 14 ልንመለከት ነው ቀጠሮ የያዝ ነው ስለዚህ እሱን ነው የምናደርገው ማለት ነው ያው እንደ ተወደዱ ልጆች ተመላለሱ ያው ተመላለሱ ተመላለሱ ምዕራፍ አራት ስንጀምር ጀመርን በቃ እና የተግባራዊ ክርስትና ህይወት እንደዚህ ኑሩ እንደዚህ ተመላለሱ እንደዚህ አድርጉ የሚሉት ተጀምረዋል እና ዝርዝሮቹን ማየት ከጀመርን በጣም ቆየን ስለዚህ እንደ ተወደዱ ልጆች ተመላለሱን ያው ከማሙሻ ጋ ይተናል ምራፍ አምስት ከቁጥር እስከ ቁጥር ስድስት ያለውን ከዛ ባለፈው አስራ አምስት ቀን ያው ላስት ዊክ የጌታን ስቅለት እያሰብን ወርሺፕ ን ፕሬየር ስለነበረ በሱ ውስጥ ነበረ ጊዜ ወሰድ ነው ስለዚህ አስራ አምስት ቀናችን ከተገናኘን ጥናታችንን ለመቀጠል ማለት ነው ዛሬ ጥሩ ነበር አደለ የትንሣኤ በዓል ጥሩ ነበር እግዚአብሔር ይመስገን እኔ መግደላዊት ማርያም ስትገርመኝ ነው ያሳለፍኩትን ሳይን የመጀመሪያው ነስ እሷ ናት የኢየሱስ የተነሳውን ኢየሱስ እሷ ናት አንደኛ ያየችው ና ለምን ጴጥሮስ አልሆነ ብዬ ዝም ብዬ ስጠይቅ ነበር ዮሀንስ አይሻልም ነበር እያልኩ ኮ ነው ዝም ብዬ ማለት ደረቱ ጋር ተጠግቶ የነበረው የሚያወራው ምናም እነሱ ነበር ለምን ለምን ለመግደላዊት ማርያም ሆነ አይሮን እና ለማለት ነው የምታወራው ካላችሁኝ አይሮ ግን ገረመኝ እንዲሁም እርግጥ ሰባት አጋንንት ይወጣላት ናት ያለ ኢየሱስ ሶስት ቀን እንኳን አቃታት አይነ ያለሱ አልችልም አለች በቃ ሳይነጋ ሄደች ይላል በጨለማ እና ሄዳ ትፈልገዋለች ሌሎቹ አላረጉም ይሄንን እንዴት ምንድን ነው ይህን ኮሚትመንት ያመጣው ብየሳስብ በ የተወደደችበት መወደድ በጣም ይገርማት ነበር ማለት ነው አሁን የምናጠናው ራሱ እኮ ይሄ ነው በቃ የተወደድንበትን መወደድ በጣም ስናቅ የበር አሁን እንደ እንደተወደዱ ልጆች ማለት እንደተወደዱ በደንብ በማወቅ ውስጥ የሚመጣ ነው እንደ ብርሃን ልጆች ተመላለሱ የበራለን የብርሃን ልክ ምን አይነት ነው ነው የእኛ የተረዳ ነው ስለዚህ መግደላዊት ማርያም በጣም ተጋርማለች ስል ነበረ በቃ ሌል የሚገርም ነው ይነሳል ምናምን ይነሳል አንደኛውም ደቀ መዝሙር አይምሮ ውስጥ የለም ተሰርቋል ነው አሁን እሷ ራሱ እኮ ሄዳ እንኳን ነው ያለችው እንዴት ይወስዱታል ይሄን ወሰዱት የምትለው ነገር አለ እነ ማንን ይሁን ሜቢ ወታደሮቹን እንዴት ይወስዱታል ትላለች እና ለኔ ዮሐንስም ሄዳ ይነገርች ወሰዱት እኮ ብላ ያለችው እሷ ናት በኋላ እነሱን በተራ በተራ መጡ አዩ ልክ ነው የለም እነሱ ተመለሱ ይላል እሷ እዛ አካባቢ አትክልተኛ መስሎ ከመላእክቱ ጋር ታወራለች አትክልተኛ መስሎ አታወራለች ወስደው ከሆነ አለችው ሱነራሱ ምን በግምት ዝም ብሎ ወስደው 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 ይሆናል ከምል ለምን እዚሁ አልጠይቅም እሱ ወስዶ ከሆነ ምን አይነት ናት አንተ ወስደኸው ይሆናለችው መስሏት ወስደኸው ከሆነ ስጠኝ ኔ ልውሰደው ትላለች ምን ልታደረገው ነው አይዶን ነው እኔ ልውሰደው ትላለች አንድ ነገር ነው ያደረገው ጌታ ኢየሱስ ክርስቶስ የተነሳው ጌታ ማርያም ነው ያላት በቃ ማርያም ማሶ ማርያም ብሏት ያውቃል እንዴ ምንድን የተለየው ታቀዋለች ድምፁን በጎቼ ድምፄን ያውቁታል የሚለው ነው የተፈጸመው እዛ ቦታ አወቀችው ወቅ እሱ ደግሞ በስማቸው ጠርቻ ያወጣቸዋለሁ ይላል በስሟ ሲጠራ ማርያም ሲላት ረቡኒ አለችው ማለት ታቀዋለች ድምፁን የሌላ ሰው ድምፅ አለመሆኑን ስላወቀች ነው ረቡኒ አለችው አትክልተኛው ለምን አላለችው አትክልተኛው አይደለም የጠራት እና እኔ በቃ በማርያም እንትን ውስጥ ያሳለፍኩት አልኳቸው በቃ ትንሳኤን እና ምን ይሰማት ይሆን ማርያም እላለሁ በ ምን ይሰማት ይሆን ስሟን ሲጠራው ቀድሞ ለሷ ሲገለጥ አላስቻለትም መጣች እግሩ ላይ ትልትል ስትል አይ ኖ ወደ አባትሽ ና ወደ አባቴ ወደ አምላኬ ና ወደ አምላካችሁ ገና አልሄድኩም አላረኩም ስለዚህ ሂጂና ለወንድሞቼ ግን ነገርያቸው ለመጀመሪያ ወንድሞቼ የተባሉ በቃ ለዚህ ነው እንድሞቼ ሊላቻ ያፈረባቾ የሚለውና በእውነት በጣም ተወደናል ክብር ለእግዚአብሔር ይሁን እንደ ተወደዱ ልጆች ተመላለሱ ደግሞ እንደ ብርሃን ልጆች ተመላለሱ ምሚለውን እያጠናን ነው ባለፈው ሳም ባለፈው ቀን ያየነውን ሀሳብ ትንሽ ነገር ላንሳ ቁጥር ሰባት ጀምሮ እንግዲህ ከነርሱ ጋር ተካፋዮች አትኑ እነሱ ይልና እናንተ ይላል ደግሞ ወደታችሁ ወርዶ ስለዚህ ልዩነት ተፈጥሯል ማለት ነው በጌታ የሆነ ሰውና በጌታ ያልሆነ ሰው አንድ አይደለም በቃ ከዚህ እሱን ያነሳ ነበረ ሌላው ቀድሞ ጨለማ ነበራችሁ አሁን ግን በጌታ ብርሃን ናችሁ ይሄ ደግሞ የራሳቸው ህይወት ሁለት አይነት በፊት ጨለማ ውስጥ ነበር የምትመላለሱት አሁን ግን ብርሃን ናችሁ ሰው በጌታ ብርሃን ናችሁ ሰው ዝም ብሎ በብርሃን መመላለስ አይችልም ለማንሳት ሞክሬ ነበር የራሳችን ብርሃን የለንም እኛ አሁን እናንተ ያለም ብርሃን ናችሁ ይላል መጽሐፍ ቅዱስ ያለም ብርሃን የሆንነው ግን ብርሃን የሆነው ጌታ በልባችን ስለበራ በልባችን ስላለ እንጂ የራሳችን ብርሃን እኛ የለንም የጨረቃ አይነት ነው የእኛ ብርሃን ወስደን ነው ከፀሐይ ወስዳ ነው እሷ ሪፍሌክት የምታደርግልን ያል ማታ ማታ ስለዚ እኛ የራሳችን ብርሃን የለንም ሁልጊዜ መርሳት የሌለብን በሱ ስለሆንን ነው በጌታ ስለሆንን ነው ይህንን አዲስ ህይወት ይህንን አዲስ ብርሃን ያገኘ ነው ስለዚህ እሱ ነው በእኛ ውስጥ የሚኖረው ማለት ነው ጌታ የሱስ የዓለም ብርሃን ነኝ አለ የስ እውነት ነው ብርሃን ነው እሱ እሱ በእኛ ውስጥ ሆኖ ምን ያረጋል ያበራል ማለት ነው እሱ ከሌለ ግን የሚሆን ነገር አይደለም ይሄኛው ህይወት ስለዚህ አሁን ብርሃን ሆናችኋል ይላል ብርሃን ደግሞ ፍሬ አለው የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ላይ ነበር ያቆም ነው በተለይ ይሄ ለጌታ ደስ የሚያሰኘውን እየመረመራችሁ የሚለውን ምናልባት በደንብ ያየ ነው ስላልመሰለኝ ትንሽ ሀሳብ ላንሳና ከዛ ከቁጥር አንድ ጀምሮ እንቀጥላለን ማለት ነው ለጌታ ደስ የሚያሰኘውን እየመረመራችሁ አሁን አንዱ የሰው ልጅ ፈተና ወይ ራሱን ደስ የሚያሰኘውን ወይ ሰው ደስ የሚያሰኘውን ነገር ለማድረግ ይፈተናል ማለት አሁን በአለም ላይ ሰው ከሶስት ወገን ውጭ አለ ብዬ በአለም ላይ ያለ ሰው አንደኛው ግሩፕ ራሱን ለማስደሰት የሚኖር ነው ባገኘው አጋጣሚ የትኛውንም ውሳኔ ሲወስን እኔን ያስደስታል አያስደስትም ነው ዋና መለኪያው ሁለተኛው ደግሞ ሻል ይላል ግን ብዙም አያስኬድም እሱም ሰው ደስ እስካሰኘ ድረስ ማይገባበት ገደል የለም ማያደርገው ነገር የለም ኃጢአትም ቢሆን ኢቭን እያወቀ ማለት ነው አንዳንድ ሰው ደግሞ ኃጢአት ሰርተህ አስደስተኝ የሚል ሰው ነው ታውቃለህ እንደው መልካም ሰርታ አስደስተኝ እኮ ያባት ነው ገደል ውስጥ የሚከት ነገር ነውር ሆኖ ኃጢአት ሆኖ ትክክል እንዳልሆነ እያወቁ እንኳን እንደሱም ማርጋ አስደስተኝ የሚል ሰው ያለበት ምድር ላይ ነው ያለ ነው ይሄ ሰው እያስደሰተ መኖር አላማው ያደረገ ሰው ብላይንድ ነው በቃ ሲያልፍ እንኳን አይታወቀውም ድንበሩን ማለት ነው ሶስተኛው ግን እግዚአብሔር እንደስ እያሰኘ የሚኖር ነው ይሄ እግዚአብሔር እንደስ እያሰኘ የሚኖር ሰው ፍጥረታዊ ሰው ይሄን አይችልም ሁለቱን ይችላቸዋል ፍጥረታዊ ሰው ይሄኛውን ለመሆን የግድ መንፈሳዊ መሆን ይጠይቃል የጌታ ልጅ መሆን ይጠይቃል ስለዚህ እንደ ብርሃን ልጆች መመላለስ ማለት ለጌታ ደስ የሚያሰኘውን እየመረመሩ መኖር ነው ነው የሚለው አሁን ጳውሎስ እዚህ ጋር ለጌታ ደስ የሚያሰኘው ነገር ሰው ደስ ሊያሰኝ ይችላል ኢንዲፔንድ ሊያሰኝ ይችላል ላያሰኝም ይችላል የስ ላያሰኝም ይችላል ከሰመረ በጣም ደስ ይላል እግዚአብሔር ደስ የሚያሰኝ ነገር ስናደረግ ኦ እግዚአብሔር ይመስገን ብለው ሰዎች ከተደሰቱ ጎሽ አብሮ ከሰመረና ከሄደ ካልሄደም ግን ችግር የለውም ዋናው እግዚአብሔር ይደሰታለይ ነው ምክንያቱም ይሄ የተበላሸ ዓለም ስለሆነ የሰው አይምሮ በጣም የተበላሸ ስለሆነ በጽድቅ ብቻ የሚደሰት እንዳይመስላችሁ ሰው በኃጢአት የሚደሰት ፍጥረት ነው ሰው ማለት በነውር አሁን ኃጢአት ውስጥ ምን ደስታ አለው እንድም አብርሃም ዝም ብለ ነው የምታወራው ካላችሁ ለጊዜው በኃጢአት ከሚገኝ ደስታ ይልቅ አደለ ብራን ጸሐፊ ምናል ስለዚህ ውስጥ ደስታ አለ ምንም ይሄን እንትን ማለት አንችልም ስለዚህ እግዚአብሔርን ደስ የሚያሰኘውን እየመረመርን ስንኖር እግረ መንገድ ሰውን አገርን ደስ ካሰኘ በጣም ጥሩ እኛ ግን ኢንቴንሽናችን ያ አንነበረም መጀመረ ጌታን ደስ ያሰኘዋል አያሰኘውም ነበር ያለው እሱ እግረ መንገድ የጌታን ልጆች ያስደስታል ምንም ጥያቄ የለውም ሌላ በምን ይደሰታሉ የጌታን ልጅ በጌታቸው ደስታ ነው የሚደሰቱት ግን እንደው ከዛም ማልፎ እንደው ለማህበረሰብም ደስታ ከሆነ በጣም ጥሩ ነው እኛ ግን የሱን መስመርና መስመሩንና አለመስመሩን እያጣራን ያጣራን አይደለም ጌታን ደስ የሚያሰኘውን ምን መረምሩ ጌታን ብቻ ነው መጀመሪያ ደስ ማሰኘቱን የምናቀው ጌታ ደስ ያልተሰኘባቸው ሰዎች አሉ መጽሐፍ ቅዱስ ላይ ታቃላችሁ በግልጽ ነው የሚናገረው ብዙ ቦታ እንደ የተወሰኑ እንኳን እናንሳ አካልን በሚበዙት ደስ አላለውም ይላል አደለ ምድረ ሲጓዙ እነሱ ግን ደስ የሚላቸውን አርገዋል እነሱ ተደስተዋል እነሱ የዘውልቁ መጽሐፍ ጉዞ ኮ ነው እንዳለ አንዳንዶች አጉረ መረ አንዳንዶች ጣውትን አመለከ ይህን ሁሉ ሲያረጉ እነሱ እነሱ ደስ የሚላቸውን አርገው ነው ግን ሰመሪው ግን በጣም ያስደነግጣል በሚበዙት ደሳ አላለሁም ይላል እና ውሳኔያቸው የሚያደርጓቸው ነገሮች ሁሉ ከነሱ ደስታ አንጻር ወይም ሁለተኛው ግሩፕ ውስጥ ከሰዎች ደስታ አንጻር ከማህበረሰቡ ደስታ አንጻር ያደርጉት ስለነበረ ፌል ያደርጉ ነበረ አሮን እኮ ህዝቡን ደስ አሰኛለሁ ብሎ ያን የተሳሳተው ሌላ እኮ አደለም ሙሴ እግዚአብሔርን ደስ ለማሰኘት የሚኖር ሰው ነው ናሱን ለማዋራት እዛ ቆይቶ ሲመጣ ወንድም ደግሞ ሌላ ስራ ሰርቶ ጠበቀው እንዴ ምንድነው ይሄ ሲል ያው ኦፍ እግዚአብሔር እዛ ነግሮታል ምንድነው ይሄ ያለው እዚ ካፉልስ ማብሎ ወንድም አሮንን አይ ህዝቡ እኮ እንደዚህ እንደዚህ ነው አንተ ነህ ህዝቡን መረን መረነ ምን ማለት እንዴት እንደዚህ አይነት ስራ ተሰራለ ብሎ ሲቆጣው ነው ምን መለከተው ምንድነው የአሮን የህይወት ፕሪንሲፕል ሰው ከተደሰተ ምንስ ባረግለት ነው አሁን ይሄ መንፈስ ዛሬ የለም ልትሉኝ አትችሉ በጣም አለ እንጂ በጣም አለ አደ ኤክስፔንስ ኦፍ መጽሐፍ ቅዱስ ነው ወይ ሰውን የምናስደስተው ታዲያ ነው ጥያቄ የተገለጠ የእግዚአብሔር ቃል እየተጣሰ ሰውን እያስደሰቱ መኖር የአማኝ ወግ አይደለም አይደለም ስለዚህ ለጌታ ደስ የሚያሰኘውን እየመረመራችሁ እየመረመራችሁ የሚለው ብዙ አማራጮች ስለሚቀርቡላችሁ ማለት ነው አሁን አንድ ውሳኔ የሚጠየቅ ነገር ፍጥጥ ብሎ ሲመጣ ይጠቅመኛል አይጠቅመኝም ደስ ያሰኛል ደስ ያሰኘኝም ሳይሆን መጀመሪያ የሚታሰበው የወደደን ጌታ ነው ብርሃን ያበራልን ጌታ ነው መጀመሪያ የሚታሰበው እሱን ከተን ነው እሱን አንደኛ አርገን ነው በዚህ ጉዞዬ በዚህ በአዲሱ ህይወት በዚህ በወደደኝና ባዳነኝ ጌታ ፊት ይሄ ነገር ይሆናል አይሆንም ብለን ነው እንጂ የምናደረገው ጌታ ማለት የሆነ አንዳንዴ ትዝ የሚለን መሆን የለበትም እንደውም በጣም ትዝ ሊለን ወይም ሊመጣብን የሚገባው ሲሪየስ ውሳኔዎች ስንወስን ስንወስን ነው እዚህ እዛን ጊዜ ለጌታ ደስ የሚያሰኘውን እየመረመራችሁ ተመላለሱ እንደ ብርሃን ልጆች ተመላለሱ ማለት ምንድን ነው ብዬ አስቤ ይሄ ነገር እኔን ይጠቅመኛል አይጠቅመኝም ኖ ይ መለኪያው ሰውን ይሄን በወስን ምን ይላል የእኔ ስም ከፍ ይላል ይወርዳል ሰው ያደንቀኛል አያደንቀኝም ና እሱ አይደለም መለኪያው ይሄ የዓለም መለኪያ ነው በዚህ ጉዳይ ጌታ ደስ ይሰኛል ወይስ አይሰኝም የሚለውን መርምረህ ተጣድፈህ አይደለም እንደውም እኮ ተጣድፈ አይደለም ምንም የሚያጣድፍ ነገር የለም ይሄ ልጸልይበት ትዚላችኋል ትዚላችኋል ልበል እንጂ ታዲያ አሁን ብዙ ስለሌለ ልጸልይበት እኮ በፍጹም በፍጹም የማይተው የክርስቲያን ወግ ነው የማይተው የክርስቲያን ስርዓት ነው ምክንያቱም መርምር መርምሬ ነው የጌታን ፈቃድ እኔ በአንድ ከሰዓት እንዴት አቀዋለሁ አሁን አንድ ሰው ተነስቱ ዛሬ አሁን መጥቶ እኔ ትፈለጋለ በጣም ብዙ አገልግሎት ስላለ ለምንድ ነው ግን ላይ የመጣው ሲዩዲን ደግሞ በጣም ትፈለጋለ በጣም ብዙ እና በጣም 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 አገልግሎት አለ ትፈለጋለ ቶሎስን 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 አሁን ነው ሲኛለው ለል ነው እንዴ ይታቃለው በመና ቃል ለጌታ ፈቃድ መሆን አለ መሆኑ ምንድነው ያለህ ምርጫ ካለ ለጸልይበት ነው ለጸልይበት ነው ልመርምር ነው የጌታን ፈቃድ ልመርምር ነው ስለዚህ እኔ እንደስ ያሰኛኝ እኔ እንደስ ያሰኝኝ በተሰቦች እንደስ ተታሉ የሰፈርሰው ምን ይላል ምናምን ኖ ኖ ኖ ኖ ኖ ኖ ኖ ኖ ለጌታ ደስ የሚያሰኘውን እየመረመራችሁ አሁን ደግሞ ያለው የህይወት ስታይል ምንድን ነው እየተጣደፋችሁ እየተጣደፋችሁ ቶሎ ቶሎ ወስኑ ቶሎ ቶሎ የሆነ ነገር ግቡ የሚል ነው የሚመስለው ግን እንደዚህ አይደለም የክርስትና ህይወት በጣም ጊዜ ተወስዶ እየታሰበ እያወጣን እያወረድን እየመረመርን በእግዚአብሔር ቃል ውስጥ እየከተት ነው እየፈተሽ ነው የእግዚአብሔር ቃል ከተፋው እየተፋ ነው የእግዚአብሔር ቃል ካቀፈው ክሊር ካልሆነልን በጣም ይሄ እንግዲህ መጽሐፍ ቅዱስ ጄኔራል ፕሪንሲፕል ስለሆነ ያለው በዝርዝር ጉዳዮች ላይ እንግዲህ ቆይታ ነው ትልቁ ነገር እና የጌታ መንፈስ በውስጣችን ሚለንን ሰላማችን መጠበቁን እነዚህ ነዚህን ሁሉ ነው እንግዲ እያሰብን ምንወስነው ማለት ነው እንደ ብርሃን ልጆች መመላለስ ማለት እንግዲህ ጊዜ ወስዶ መርምሮ ጌታ እንደስ ያሰኛል ወይ ሳያሰኝም እያሉ የሚኖር ነው ማለት ነው ልክ ስንነሳት አስታውሱ እንደሆነ ለቤዛ ቀን ቅዱሱን ቅዱስን የኤግዚሄር መንፈስ ምን አታርጉ አዎ በተሳሳተ መንገድ ቢሄፍ ስታደርጉ እናንተና ያሳዘናችሁ ሰው ጋር ብቻ የሚቀር እንዳይመስላችሁ ከመንፈስ ቅዱስ ጋር እየያዛል አልነበር ያለው ስለዚህ እሱን የሚያሳዝነውን ነገር አታርጉ እንዳለ ሁሉ አሁን ደግሞ እሱን ደስ የሚያሰኘውን ነገር አርጉ ይሄ ማለት በጣም የአማኝ ህይወት ከጌታው ጋር የተያዘ ነው እን የምናጠፋው ጥፋት እኛው ጋር ቢቀር እኮ ጥሩ ነበረ ግን በእኛ ላይ የተጠራ ስም ስላለ ከስሙ ጋር እየያዛል ሙሴ ያኔ አሮን መረን በለቀቃቸው ጊዜ እስራኤልን ልጆች አንተ አገር ሰላም መስሎ አሁን ከኔ ጋር ታወራለህ እዚህ እዛ ታችኮ ችግር ተፈጥሯል እያለ እግዚአብሔር ያወራው ነበር ሙሴንና ስለ ተፈጠረው ችግር ነግሮት በኋላ እግዚአብሔር ሊቀጣቸው ሊያጠፋቸው እንደሚነሳ ስለሚያቅ ሙሴ እባክህ እባክህ ለህዝብህ ራራ እባክህ አትቅጣቸው ግዴለህም እባክህ ራራ ብሎ ሲለምነው እኔ አንተ ለሌላ ህዝብ አደርግሃለሁ አትለምነኝ እንደዚህ እቀጣቸዋለሁ ሲል አንዱ ለእግዚአብሔር የነገረው ነገር ሙሴ ምንድን ነው ስም ይጠፋላሉ እኒህ ስ ሙሴ እግዚአብሔርን ስለ ስም መጥፋት ሲያሳስበው ይሄ ነው አፍ ለአፍ ማውራት ማለት እንግዲህ በጣም በጣም የሚገርም መረዳት አለው ያወረዋል በሁለት ሸለቆዎች መካከል ሊፈጃቸው ነው እንጂ ያወጣቸው ሊያደርሳቸው አይደለም ብሎ እንደዚህ ያደርጋሉ አህዛብ ባንተ ስም ላይ አለው እግዚአብሔርም ከቁጣው ተመለሰ ራራላቸው ይላል እና ይሄ የምንወስነው ውሳኔ የምናደርገው ድርጊት ብጎዳ እኔ ብጠቀም እኔ የምንል አደለንም ይሄ ለዓለማዊ ነው ልክ ነው ለዓለማዊ ሰው ምንም ቢያረግ ከሱ ስም አልፎ ሌላ ነገር የለም እስቲ አሁን አንድ ሰው እምነቱ ምን እንደሆነ እንኳ በቅጦ የማታቁትን ሰው ምንስ ቢያረግ ከምንጋ እያይዛችሁ ተወቅሱታላችሁ ወይ አንተ ጭቅላት የለህም እንዴት ትሉት እንደሆነ እንጂ ከዚህ ውጭ ሌላ ምን ትሉት አላችሁ እኛ ግን ጭንቅላት የለህም አደለም እምነት የለህም አምላክ የለህም የምንባል ሆነናል ኦረዲ ወደዛ እንትን ውስጥ ገብተናል እዛ ህይወት ውስጥ ገብተናል እና ይያያዛል ለዚህ ነው ጌታን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ቁጥር 11 ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይልቁን ግለጡት እንጂ ይላል ይሄ ትንሽ ለማንሳት ሞክሬ ነበረ በምትኖርበት ዓለም ውስጥ ጌታን የማያውቁ ዓለማውያን ሰዎች አሉ እናንተም እንደዛ ነበራችሁ በፊት ወይም ነበርን እንደዛ ከዛ ህይወት ነው የወጣ ነው ስለዚህ እንደናንተ አይነት ውሳኔ ያልወሰኑ የጌታ ልጆች ባልሆኑ መካከል ስትመላለሱ ከእነሱ ሽሹ ምናምን አይደለም ይሄ ለእነሱማ ብርሃን ሆነን ነው የምንኖረ ወዴት ነው የምንሸሸው ግን ኮንፌስ እያደረጉ ክርስቲያን ነኝ አማኝ ነኝ የጌታ ልጅ ነኝ እያሉ ሀቢችዋሊ እንደው አልፎ አልፎ አደለም በቃ የህይወት ምልልሳቸው አድርገው በተሳሳተ መንገድ የሚሄዱ ሰዎች ጋር ያለን ህይወት ነው የሚናገረው ፍሬም ከሌለው ከጨለማ ስራ ጋር የብርሃን ፍሬ ታይቷል ተነጋግረ በእውነት በጽድቅ መኖ መኖር ነው ከላይም ካየነው ጋር ካያያዝ ነው ምንም የፍቅር ቁራጭ የሌለው ህይወት የሚኖሩ ግን ክርስቲያንን ከሚሉ ምንም የጽድቅ ይወት የሌለው ይወት ከሚኖሩ ግን ክርስቲያንነን ከሚሉ ማለት አንዳንድ ሰው ስሙን ይፈልገዋል ስሙን በጣም ይፈልገዋል ሌብል እንዲደረግ ይፈልጋል ክርስቲያን ተብሎ በሌሎችም ዘንድ ግን ፍሬው የለውም ጸልዩልኝ አይደለም የሚላችሁ ይቻላል ነው የሚላችሁ እንደዚህ መኖር ይቻላል ነው የሚላችሁ ይሄ ደግሞ ክፉ ባልንጀርነት መልካሙን አመል ያጠፋል ነው የሚሆነው በኋላ ሄዶ ሄዶ ትንሣኤ ሙታን የለም የሚሉ ሰዎች እኮ በቆሮንቶስ ቸርች ውስጥ ስለተገኙ ነው እኮ ጳውሎስ ሲጽፍ ምን ክፉ ባልንጀርነት መልካሙን አመል ያጠፋል ማለት አሁን እናንተ ትንሣኤ እንዳለ እያሰባችሁ ነው ከብዙ ነገር ራሳችሁን ቆጥባችሁ ለወንጌል መከራ እየተቀበላችሁ በጣም በወንጌል ስራ ቢዚ ሆናችሁ ተፍ ተፍ እያላችሁ እያገለገላችሁ ያላችሁት መካከላችሁ ግን ትንሣኤ ሙታን የለም የሚሉ ሰዎች ስላሉ እነሱን ዝም ካላችኋቸውና ወዳጅ ከሆናችሁ ያጋቡባችኋል ይሄንን ነገር ስለዚህ ኮሚትመንታችሁን እየቀነሰ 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 ያወጣችኋል ከመስመር ብሎ ነው ያቺ ክፉ ባልንጀርነት መልካሙን አመል ያጠፋል ብሎ የጻፋትን ሀሳብ ለዛ ነው እዛ ክፍል ውስጥ የምታገኙት አንዲ ቆሮንቶስ ምራፍ አምስት ቁጥር 33 ላይ ማለት ነው ስለዚህ አሁንም እዚህ ጋር አለማውያንን አደለም የሚናገረው ልብ አድርጎ በቸርች ሰርክል ውስጥ ያለውን ነገር ነው እያነሳ ያለው ምንም የብርሃን ፍሬ የሌላቸው ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይልቁን ግለጡት እንጂ ግለጡት እንጂ የሚለው አንድም በአቋም ነው የሚገለጠው ባለመተባበር ባለመመላለስ እንደሚሉት አይነት ህይወት ባለመኖር ይገለጣል ሌላው በቃል ነው የሚገለጠው በመንገርም ነው የሚገለጠው ማለት መጽሐፍ ቅዱስ ላይ ምንም እንኳን አብረው እምነትን ቢጀምሩ ምንም እንኳን አብረው በቤተ ክርስቲያን ውስጥ ብዙ ነገር ፕራክቲስ እያደረጉ ሲኖሩ ቢቆዩም በኋላ ላይ ግን ፈንገጥ ካሉና ማይሆን ልምምድ ውስጥ ከገቡ በስም ተጠቅሶ ነው አደለ መጻፍ ቅዱስ ላይ እንደም የሚጻፈው ወደ እንደዚህ አይነት ትምህርት እንደዚህ ልምምድ ውስጥ ገብቷል እንደዚህ ይላል እንደዚህ ያስተምራል እንደዚህ ያደርጋል ብለው ያወግዙ እንደነበረ ሁሉ እናያለንና ስለዚህ መግለጥም ሌላው ሌላው የቤት ስራ ነው ማለት ነው ለምን አገባኝ ለምን አገባኝ የሚባልም አይደለም ያገባናል እንጂ ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ ሲመጣ ቤተ መቅደስ እሱ የሚያውቀው የጸሎት ቤት እንደሆነ ነው እና ሲመጣ የጸሎት ቤት አይደለም የንግድ ቤት ሆኖ ጠበቀው እኔ አያገባኝም እያንዳንድሽ ፍርድሽ ተቀበያታለሽ እኔ እኔ አያገባኝም ብሎ ነው የወጣው ጅራፋ በጅቶ ነው የሚለው ነው የገረፈ ጅራፍ ሲያነሳ አሁን ድንገት ብልጭ ብሎበት ሌላ ካራክተሩ ሌላ ማንነቱ ተገልጦ ምናምን አይደለም ያው እንደውም የቤት ቅናት ይበላኛል የሚለው ቃል ነው እንደዛ ያደረገው ስለዚህ ይገልጠው ነበረ ትክክል ያልሆነውን ነገር በጣም በጣም እየገለጠ ነበር አገልግሎቱን የሚያገለግለው ከፈሪሳውያን ጋር ብዙ ይጋጭ ነበረ ምክንያቱም እውነቱን ስለሚናገር ማህበረሰቡ አያቃቸውም እሱ ግን ሙልጭ አድርጎ ያውቃቸዋል እና ፊትለፊት የሆነ ነገር እንዳያደርጉ ምን እውነት ነው የሚናገረው ነገር በኋላ ነው ሌላ ኮንስፓይረሲ ክሬት ለማድረግ እና እሱን ለማስያዝ ሲጣጣሩ የምንመለከተው ስለዚህ አለመተባበር እና መግለጥ ያው የቤት ስራችን ነው ማለት ነው ከዛ ይቀጥልና እነሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና የቱን ይሄን የጨለማ ስራ የሚገርማችሁ በጌታ ያልሆኑ ሰዎች ዓለማውያን የሚባሉ ሰዎች እንደ አጋጣሚ በተለይ በተለይ በጣም ገንዘብ ያላቸው ታዋቂ የሆኑ ሰዎች ምናምን አካባቢ ድንገት እድል ገጥሟችሁ ድንገት ድንገት ቁጭ ብላችሁ እንደ ሾካካ ሰው ጆሮችሁን እንደዚህ አድርጋችሁ ለመስማት ብላችሁ ሳይሆን ብላችሁ በቃ ተቀምጣችሁ ተጠጡትን እየጠጣችሁ የምታነቡም ከሆነ ቁጭ ብላችሁ ትስትሉ ተሰብስበው ሲያወሩ ስሰማቸው እነሱ ላወሩት ሁሉ ታፍራላችሁ የመጨረሻ ነውር ነው የሚያወሩት ግን እንደ አድቬንቸር ይሄንን እንግዲህ የሚያውቀው ብርሃን ውስጥ ያለ ሰው ጨለማ ውስጥ ያለ ሰው እንደ ወይኔ እንደሱ ባረገኝ ሁሉ ሊል ይችላል ግን ብርሃን ውስጥ ያለ ሰው መቆየት ሁሉ ሊከብደው ይችላል ማለት ከዛ በላይ መስማት ራሱ ሁሉ በጣም በጣም ሊዘገን ነው ይችላል እና ነው ህይወት ብለው ይዘው ቢኖሩት ነገም ለመድገም ማለት ነው ነገም ያንንው ክፉ ልምምድ ነገም ነውር ነገም ያንንው ማታለልና ማጭበርበር እንዲህ ሰው ሰው አጭበርብሮ እንደ አድቬንቸር የሚያወራበትን ታሪክ እንግዲህ ተመልከቱት በጣም ያሳፍራል ይሄ ነው እንግዲህ ጨለማና ብርሃን ውስጥ መኖር ማለት ከዘገነነን ነው ስሙኝ በደንብ የሚዘገንነን ከሆነ ምንል ከሆነ እነሱ ላወሩት ማለት እኮ ነው እንዲያርጌ በዚህ ገብቼ በዚህ ወጥቼ እንደዚህ ጭበርብር እንደዚህ አምታትቼ ይሄው ዛሬ እንደዚህ አግኝቻለሁ ነገም ደሞ ጨምራለሁ ቀጠሮ እንደገና ከንትና ጋር እንደዚህም ደሞ አደርጋለሁ እንደዚህ ማደርጋለሁ እንደዚህ ሳረግን አላወቁብኝም እንዳያቁብኝ ደሞ ከንትና ጋር ተነጋግሬ አርጌ ነው እኔ ዋዛ እንዳልመስልህ እንደዚህ ነው በቃ ወሪያቸው እና እንደዚህ ሲወራ ዝግንን ዝግንን ካላችሁ ምንም አትጠራጠሩ በብርሃን ውስጥ ነው ያላችሁ ክብር ለጌታ ይሁን ግን ቆይ በሚቀጥለው ማረጋት አለው አንድ ይችን ምትሉ ከሆነ ችግር ተፈጥሯል በቃ ለማውራት ነውር ነው ነው የሚለው ጳውሎስ ይህ የጨለማን ስራ ለማውራት ራሱ በጣም በጣም ያሳፍራል ይዘገንናል ይላል ይሄ የሚዘገንናቸው ግን በብርሃን ያሉ ናቸው ጌታን ደስ የሚያሰኘውን እየመረመሩ መኖር የጀመሩ ሰዎች ናቸው ሾክ የሚያደርጉት እንደዚህ አይነት ወሬ ሲሰሙ ግን አሁን አሁን በጣም በጣም መታሰብ አለበት ብዙ ማጭበርበሮች በቤተ ክርስቲያን ውስጥ እንኳን እየተከሰቱ ነው ያሉት በጣም ጥንቃቄ ይጠይቃል አብሮ ቢዝነስ መስራት የሚያስፈራበት ጊዜ ነው ከወንድም ጋር ማለት ነው ከህዝ ጋር ከቤተ ክርስቲያን ሰዎች ጋር በጣም በጣም መጠንቀቅ ያስፈልጋል ብዙ አይነት ማጭበርበሮች ስላሉ ብዙ አይነት ተንኮሎች ስላሉ እና ሰው ትረስት ማድረግ እስኪያቀተው ድረስ እንዴት አ እን እንግዲህ ታዲያ እሷን ያላመንኩ እሱን ያላመንኩ ከማንጋ ልሰራ ነበር ታዲያ በጣም ያሳዝናል ብሎ ብዙ የልብ መሰበሮች ብዙ ግጭቶች ወደ ቤተክርስቲያን መሪዎች እንደሚመጡ አቃለሁኝ ስለዚህ እነሱ በስውር ስለሚያደርጉት መናገር እንኳ ነወር ነውና ሁሉ ግን በብርሃን ሲገለጥ ይታያል ይላል ያው የጊዜ ጉዳይ ነው ብርሃን ሁልጊዜ ስራው ጨለማ መግለጥ ነው ጨለማ ብርሃን እስኪመጣ ነው ኤግዚስት የሚያደርገው አሁን የእኛ ህይወት እንደዚህ ነበር በጌታ ከመሆናችን በፊት ብለን በጨለማ ነበር የምንተረማመሰው ብርሃን ሲበራ ነው ጨለማውስ መሆናችንን ሁሉ በደንብ ያወቅ ነው ነው አሁን እንዲሁ ለስሙ ነው እንጂ ሰው አሁን በጌታ ከመሆን በፊት አተተኛ ነኝ አተተኛ ሁሉ ነው ነኝ ይላል እንጂ የምር የምር ኃጢአተኛነቱ ገና አልተገለጠም ኃጢአተኛነት የሚገለጠው ብርሃን ፏ ብሎ ሲበራ ነው አይሆንም ይሆንም እንዳይመስላችሁ አሁን ምን ጸረ ምስኪን ለራሴ አትያተኛ አረ እኔ ፊቱን እንዴት ያለው ምናምን ነገም እንደዛው ነው ግን ነገም እኔ ፊቱን እንዴት አርገ እኔ አትያተኛ እንደዚህ ይላል የሰው ኃጢአተኝነት በትክክል ገባው የሚባለው ብርሃን ገልጦ ኃጢአተኝነቱን ሲያሳየው ብቻ ነው ያ ብርሃን ደግሞ የጌታ ኢየሱስ ክርስቶስ ወንጌል ነው ጳውሎስ ለዚህ እግዚአብሔር እንደ ጠራው ሲናገር በገዢዎች ፊት በና አግሪጳ ምናምን ፊት በጨለማ የተያዙትን በብርሃን እንዲሆኑ እንዲወጡ ከዲያብሎስ ግዛት ወደ እግዚአብሔር መንግስት እንዲፈልሱ እንዲ ዞር እንዲሉ ነው እግዚአብሔር የጠራኝ የሚላት ቃላለች አዋር ሥራምራፍ 26 ላይ ሰዎችን ማዞር ነው ስራዬ ነው የሚለው በቃ እደዚህ እንዲህ ጨለማ ውስጥ ድግድግ ጨለማ ውስጥ የነበሩትን ወደ ብርሃን ዞር ማድረግ ራሱ በህይወቱም ኤክስፒሪንስ ስላደረገው ማለት ነው ስለዚህ ብርሃን ሁልጊዜ ጨለማን መግፈፍ ጉልበት አለው ብርሃን እስኪመጣ ነው ጨለማ ኤግዚስት የሚያደርገው ሚኖረው እሱን ነው የሚያነሳው እዚህ ሁሉ ግን በብርሃን ሲገለጥ ይታያል የሚታየው ሁሉ ብርሃን ነውና ይላል አዎ ካልታየ ጨለማ ነው አንድ ነገር እስኪገለጥ ድረስ ጨለማ ነው ከዛ በኋላ ግን ከተገለጠ ግን በቃ ብርሃን በርቶበታል ምንም ያ ያ ያ ስራ ሊደበቅ አይችልም በድብቅ ተደርጎ ነበረ ብርሃን ሲበራበት ግን ተገለጠ ወጣ ማለት ነው ኒቆዲሞስን ጌታ ኢየሱስ ክርስቶስ ሲያዋራው ምናልባት ካስታወሳችሁ ዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ያለው ሀሳብ አለ እሷን ክፍል ባነባት ደስ ይለኛል ይሄ ከኒቆዲሞስ ጋር የነበራቸው ንግግር በጣም ነው የሚገርመው የአይሁድ መምህር ሆኖ ግን ጌታ ኢየሱስ ክርስቶስ የሚናገራቸውን ነገሮች እንኳን ለማስተዋል እንዴት ይቸገር እንደነበረ ትመለከታላችሁ እኛ በጌታ በኢየሱስ ክርስቶስ የበራልን ብርሃን ተራ ይመስለናል በጌታ መሆን ቀላል ነገር ይመስለናል እኔ አጢአተኛ ነኝ ያለ ኢየሱስ ክርስቶስ ሌላ መዳኛ መንገድ የለም ብሎ ማመን ኒቆዲሞስን እንዴት እንዳታገለው ሳይ አረ ጌታ ሆ ያራመሰግንሃለውኒ እንዴት ነው ያበራሃልኝ ለእኔ ነው ያልኩት እኮ በዚህ ቢለው በዚህ ቢለው በዚህ ቢለው ሆኖ እንዴት ሆኖ እንዴት ሆኖ ይለው ነበር ጌታ ኢየሱስ ቆይቶ በኋላ ነው ቀስ ቀስ እያለ ነገሮች እየገቡት እየገቡት ሄዶ ነው ደቀ መዝሙር ሊከፍል የሚችለውን ዋጋ ወይም የሚወስደውን ሪስክ ሲወስድ የምንመለከተው ሌሎች ምራፎች ላይ ስለዚህ ምራፍ 3 ዮሐንስ ወንጌል ምራፍ ቁጥር 19 እንደዚህ ይላል ምራፍ ብርሃንም ወደ ዓለም ስለመጣ ተመልከቱ ጌታ ራሱን ነው ይህን የሚናገረው ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና አሁን የሚቃወሙትን አይሁዳውያንን ፈሪሳውያንን ሰዱቃውያንን ምናምን እኮ ነው የሚቃወሙኝ ክፉ ስራ ውስጥ ስላሉ ነው ነው የሚለው ውስጥ ስላሉ ነው የሚቃወሙኝ እንጂ ሌላ ነገር እንዳይመስላችሁ ትምህርት ስለማይገባ ትንሽ ከበድ ስለምታረገው ምናምን አይደለም አለ አይደለም ክፉ ስራችሁ እንዳይገለጥ ነው ነበር የሚላቸው እኔ ይህንን ቼካ አንድ ጊዜ በጣም የተማረ ነው ታው ይቅርብህ ይቅርብህ አይሰማህም አሉኝ ይሰማኝ ያልክደላችሁም ታዊ ቅርብህ አሉኝ ምንድን ነው የሚቀርብኝ በቃ እሱም ሰው ነም ሰው ሌላውም ሰው ምንድን ነው በቃ ነግረው አልኳቸው ገና ልነግረው ስል እንዴት እንደተራቀቀብኝ ስ ዩር ፐርስፔክቲቭ እያለ እንዴት እንዳሾፈብኝ ግን ግን ምንድን ነው የገባህ ካላችሁኝ የሚሄድበት የክፋት ድርጊት ይዞት እንቃርጎ ይዞት ነው እንጂ ከማወራለት የወንጌል እውነት የተሻለ አንደርስታንዲንግ ስላለው ግን አይደለም እንዳትታለሉ ልትመሰክሩ ስትሉ ወንጌል ልትናገሩ ስትሉ ሰዎች በጣም ሬዚስት ካደረጓችሁ እኔ አይደለሁ የሚያልኩት ጌታ ኢየሱስ ነው ያሉበት የጨለማ ስራ እንዳይገለጽ ስለሚፈልጉ ነው በቃ እንጂ በብርሃን ካሉማ ስለ ብርሃን እያወራችሁላችሁ ለምን ይገፏችኋል ብርሃን ፈላጊ ከሆነ አንድ ሰው ስለ ብርሃን ስነግሩት ኢቭን ጨለማ እንኳን ይዛችሁ ብትሄዱ ምን ይታወቃል ከጨለማም ትንሽ ብርሃን ይገኛል ብሎ ይሰማችኋል እንጂ ይገፋችኋል ብርሃን አይፈልጉም ስለዚህ ምን አለጌታ ኢየሱስ ዮሐንስ 3 ቁጥር 19 ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ እንግዲህ ተመልከቱ ፈርዶባቸው ምናምን አይደለም የሚለው ፈርዶባቸው ጨለማ ይዟቸዋል አይደለም ስለወደዱ ኃጢአት እንደ ማር ትጣፍጣለች በጣም ትጣፍጣለች እና እንደዚህ እንደ ማር እየላሰ ያለውን ኃጢአት ነው እኮ ውጣ የምትሉ ትሄዳችሁ ከዛ እሱ ምን ይላችኋል አይ እየላስኩ ነው አይደለም ይላችሁ ጥፋ ከዚህ ነው የሚላችሁ አልፈልግም ይላችኋል ይሄ ተመችቶ ትመስሏቸው አይደለም ታስሮ ነው ጨለማ ውስጥ ስላለ ነው ስለዚህ ስለወደዱ ጨለማን ስለወደዱ ፍርዱ ይህ ነው ክፉ የሚያደርግ ሁሉ ብርሃንን ይጠላልና አይመስልም ግን ስታያቸው ክፋት ይዟቸው ምናምን አይመስላችሁም ክፋት ነው ብዙ መልስ ሊሰጣችሁ ይችላል እምነት አለኝ ይሏችኋል አትንገረኝ ለኔ ይሏችኋል አትንገረኝ ለኔ ምቆ ረጋ ብሎ እኮ ይባላል ግን ግን ብዙ ጊዜ እንደዚህ አይነት ሪጀክት የማድረግ የመግፋት ምናምን ነገሮች አሉ ጨለማን ስለሚወዱ ነው ኃጢአትን ስለሚወዱ ነው የሚለው ስራው እንዳይገለጥ ወደ ብርሃን አይመጣም እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል አትመርምሩኝ ባይ መንፈስ ጊዜ ከጌታ አይደለም እንዲመረመር እንዲፈተሽ የማይፈቅድ ልምምድ የማይፈቅድ የትኛውም ድርጊት ህገታ አይደለም ለምን መገለጡ አይቀርማ ብርሃን ነው እየመጣበት ያለው ስለዚህ ለብርሃን ለብርሃን ፈቃድ የማይሰጥ ብርሃን ይመርምረኝ የማይል ፕራክቲስን በጣም በጣም ተጠራጠሩት ይሄን በእኛም በሰዎችም ህይወት ማለት ነው እቺ ነገር እንኳን እንድትነካ አንፈልግም የምንላት ነገር የጨለማ ቁራጭ ሊኖራት ይችላል በጣም በጣም ማሰብ ያስፈልጋል ስለዚህ ያው እስኪገለጥ ድረስ ነው ሲገለጥ ግን ያው ብርሃን ሆኖ ይታያል ይላል የመጨረሻ ቁጥር 14 ስለዚህ የቤት ስራ እንግዲህ ዋና የቤት ስራ እዚ ጋርነው የምትመጠው እስካሁን ያየናቸው ፋክቶች ናቸው ብርሃን እንዲህ አይነት ባህር ያለው ይሄንን ያደርጋል ይንን ያደርጋል የጨለማ ስራ ይሄንን ይመስላል የብርሃን ስራ ይሄንን ይመስላል ፍሬው ን ይመስላል ስለዚህ እናንተ አትተባበሩ ግለጡት ነበረ ዋናው የቤት ስራ እሺ አለመተባበር አንዱ ዛሬ ላሰናችን ነው ማለት እኔ ምንቸገረኝ ምናምን አትበ አትተባበር ትክክል እንዳልሆነ ካወክ አይ እኔ ይህን አላረግም በል በአቋም ይሄ ጸና ግን ይሄ ይሄ መጽናትና ይሄ የመቆም አይነት የህይወት ደረጃ ላይ ካልደረስን ግን እንሸረሸራለን አሁን በቤተ ክርስቲያን ውስጥ ካልተሳሳትኩኝ ምን አይነት ሰው እየበዛ ያለ ይመስልሃል ካላችሁኝ እኔ ብቻ ነኝ እንዴ እንደዚህ ማረገው ማ ሰው ነው የሚል ግሩፕ የሚበዛ ይመስለኛል አይ እኔ ዚህ ውስጥ የለሁበትም አልተባበርም የሚል ፈጽሞ የለም ልል አልችልም እንደ ቢያንስ በአንዳንድ በጣም በጣም በተገለጡ ኬዞች ላይ አሁንም አቋም ያለው ሰው አለ አዎ አምን ይሄንን ግን ግን ቀስ እያለ የመሸርሸር ነገር ይታያል ማለት ስህተት እንደሆነ በእግዚአብሔር ቃል ብናቅም እንኳን እኔ ብቻ ነኝ እንዴ ልቁጠርልሃ የሚል ግሩፕ በጣም እየተፈጠረ ያለ ይመስለኛል ዝምብያ ሁን ይህንን ይህን ክፍል ሳጠና አንዱ ወደ ልቤ ሲመጣ የነበረው ያው ዞሮ ዞሮ የአፕሊኬሽን ጉዳይ ነው አደለ ለሚያሳስበው መጽሐፍ ቅዱስ አጥንተን አጥንተን ምንድን ግን ምን ያህል ሬሌቫንት ነው አሁን ይሄ እያጠናን ያለ ነው ክፍል ብዬ ስመለከት ረበደንብ ሬሌቫንት ነው አትተባበሩና ግለጡት የሚለው ሀሳብ የቤት ስራችን ነው አሁን እዚህ ጋር ለተጻፈላቸውም የቤት ስራቸው ይሄ ነበረ አትተባበሩ ሲል እኔ አብርሃም ምን ያህል አትተባበርም ዬ ነው የምጠይቀው ወይም መጠየቅ ያለብኝ እስ ምንም ቢብለ ታውቃለህ ብዬ ጠይቅ ነበር ራሴ ምን ብዙ ሰው ነው ነያረገው ብለህ የምትገባበት ይበልጣል ወይስ ብዙ ሰው ስላችሁ እኮ ስላ ለማ አደለም ማወራአላችሁ በቸርች ውስጥ እኮ ነው ማወረው በአማኞች መካከል ብዙ ሰው ያረጋል እኔ ባረግ ብርቅደው እንዴ በልበል ነው የሚልህ ወይስ ኖ እችን እንኳን ኖ የምትለው ነገር አለህ እስ ምን አልተባበርክም ለምሳሌ በዚህ ዓመት ብዬ መጠየቅ አለብኝ ምን ገለጥክ ሺ ምን የጨለማ ልምምድ ይሄ ልክ አይደለም ብለ ምን በምን መንገድ በምን መንገድ ገለጥክ ብዬ ነው መጠየቅ ያለብኝ ከዛ ቁጥር 14 ላይ የምትቀጥለው የቤት ስራችን ይችና ስለዚህ አንተ የምትተኛ ንቃ ንቃ ናት እንግዲህ አሁን የቤት ስራ ንቃ አትተባበር ግለጠው ንቃ ናቸው አሁን እንግዲህ ግሶቹ ምናልባት ከዚህ በፊት ነግራችሁ እንደሆነ አላቅም አንዳስተማሪ አስተማሪ ነው ይችን ያስተማረኝ ሁልጊዜ ስታጠና ግሱ ላይ ፎከስ አድርግ ብሎ ነበረ ለምን ስለው እሱ ነው አንተን የሚመለከትህ ካነበብከው ክፍል ላይ ተኛ ሚል ካለ እሱ ነው ያንተ ብላ ከሆነ ብላ ሂድ ከሆነ ሂድ ነው ዝንበል ከሆነ ዝንበል ነው ስለዚህ ግሷ ላይ ትኩረት አድርግ የሚል ትምህርት አስተምሮ ነበረ እውነት ነው ይሰራል እሱ ነገር አሁን ዛሬ ካየነው ክፍሉስ ምንድነው ምንድን ነው የቤት ስራ አካላችሁኝ አትተባበር ነው ከምን ጋር ከጨለማ ልምምድ ጋር ፍሬ ከሌለው ከጨለማ ስራ ጋር አትተባበር ኦኬ እሺ ታቀብ ነው እንግዲህ ከዛስ በቃ ኖ ግለጠው እንጂ በምታገኘው እድል በምታገኘው መንገድ ግለጠው ልክ አይደለም በል ይሄ እንደዚህ አይደለም ይሄ ከክርስቶስ እንደዚህ አልተማርንም በል ነው ከዛ ደግሞ ወርዶ አንተ የምትተኛ ንቃ ከሙታንም ተነሳ ክርስቶስም ያበራልሃል ይላል ኮት የተደረገ ማለት ተጠቅሶ ከሌላ ክፍል ወይም ከብሎ ኪዳን የመጣ ይመስላል ግን በትክክል ቀጥታ ሙሉን ይሄን ቃል በቃል ከብሎ ኪዳን ክፍል ላገኘ አልቻልኩም አንደኛ ክርስቶስ ያበራልል የሚል ትንቢትም በዛ ንትን ውስጥ ያን እንችላለን እንትን ያረገ ነገር ይመስላል ከተለያዩ ክፍሎች የተዋቀረ አይነት ሀሳብ ይመስላል ጳውሎስ እዚህ ጋር ያስገባው ዞሮ ዞሮ ግን አንተ የመተተኛ ንቃ ከእንቅልፍ ተነሳ ቢላሆን አብሮ ይሄድ ነበረ የተኛ ይነቃል አደለ ከእንክልፍ ተነሳ ከሙታን ነው የሚለው ግን ለምን ሙታን የሚለው ምንድን ነው አሁን እዚህ ጋር እሱም ዲፋይን ማድረግ ይጠይቃል ሙታን ምራፍ ሁለት ላይ ራሱ ስናጠናው ታስታውሱ እንደሆነ እናንተ በበደላችሁና በኃጢአታችሁ አንቀላፍታችሁ ነበር ብላ ፈዘዝ ብላችሁ ነበረ ሳይሆን ሙታን ነበራችሁ ነው የሚለው ሙታን ነበራችሁ ምንድን ነው መንፈሳዊ ሞትን ነው የሚያሳየው እንጂ በአካል አሉ የኤፌሶን አማኞች በህይወት ነበሩ አለማዊም ቢሆኑ ነበሩ ይኖሩ ነበር ስለዚህ ሙታን ነበራችሁ በደላችሁና ባጣታችሁ ሙታን ነበራችሁ እግዚአብሔር ግን በምረቱ ባለጠጋ ከሆነ ስለሆነ በክርስቶስ በኩል ህይወትን ሰጣችሁ ወይም ሰጠን ይላል ስለዚህ ሙታን በጌታ አለመሆን በራሱ ሙት ነው ሙት መሆን ነው ለመንፈሳዊ አለም ሙት ስለሚያደርግ አንዳንድ ጊዜ ደግሞ መሞት የሚለው ሀሳብ ፊዚካል ዴዝንም ይናገራል መሱ ኦስ የታወቀ ነው መንፈሳዊ ድንዛዜዎችን በጌታም ከሆነ በኋላ እንኳን መንፈሳዊ ድንዛዜ ውስጥ ሲገባም እንደዛ አይነት ቃላቶችን መጽሐፍ ቅዱስ ይጠቀማል ስለዚህ ዋናው ምንድነ አሁን እዚ ጋር የተነገራቸው አንተ የምትተኛ ንቃ መተኛት የምትለው ነገር አለች መንፈሳዊ እንቅልፍ አለች መተኛት አትተኛ ንቃ ነው መተኛት ሲተኛ ብዙ መዘዛል ሰው በመንፈሳዊ ህይወቱ ሲተኛ ሲያንቀላፋ በጣም ብዙ ብዙ ጣጣ ይገጥመዋል ጌታ የሱስ ክርስቶስ በጌተሰማኔ ይጸልይ ነበር አደለ ወደ አባቱ ይጸልይ ነበር የመጨረሻዋ ሰዓት ናት እንግዲህ ልብ አድርጎ ጌተሰማኔ ይጸልያል ትንበርክኮ ይጸልያል እና ጸልዩ ይላቸዋል እነሱንም ጸልዩ ወደ ፈተና እንዳትገቡ ማለት የእሱ ፈተና ይቀድማል ከዛ የእነሱ ነው የሚቀጥለው እና ወደ ፈተና እንዳትገቡ ጸልዩ ይላቸዋል እና እሱ ይጸልያል መለስ ብሎ ሳያቸው እየጸልዩ አይደሉም ተኝተዋል እናንተ ጸልዩ ይላቸዋል ጸልዩ ይላቸዋል እሺ ይላሉ ተሞ ተመልሶ ይተኛሉ እንደገና እሱ ይጸልያ ያቸዋል እንደገና ይተኛሉ እሱ ጸልዮ ጨረሰ በእርግጥ የጌተሰማኔ ጸሎት የጌተሰማኔ ጸሎት ተሰምቷል እን አባት ሆይ ብትወድ ስቺ ጽዋ ትለፍ ከእኔ ትለፍ ግን ያንተ ፈቃድ እንጄኔ ፈቃድ አይሁን ተሰምቷል አልተሰማም ይሄ ጸሎት ተሰምቷል የመጨረሻው ተሰምቷል ያንተ ፈቃድ እንጂ እኔ ፈቃድ አይሁን የሚለው ተሰምቷል የመጀመሪያውን ያልተሰሙ ቺጽዋ ከኔ ትለፍ እሱ አይሰማም እሱ እሱ እሱማ እንዴት ይሰማል እሱ ከተሰማማ አለቀልን እኮ ማለት እኮ ነው ስለዚህ የተሰማው የመጨረሻው ጸሎት ነው ያንተ ፈቃድ እንጂ እኔ ፈቃድ አይሁን ይላል ስ እሱ ነው የሚሆነው ነው እሱንም ግን የአባቱ ፈቃድ እንደሆነ ያወቀው እንደ ጥምቀቱ ቦታ ኦደብል የሆነ ድምፅ መቶለት አደለም ጌታ ኢየሱስ ዝምታው የእግዚአብሔር አብ ዝምታ መልስ ነበር ለኢየሱስ በሦስተኛው ኑ ሰዓቱ ደርሷል ኑን ብሎ ቀስቅሶ ይዟቸው ነው ወደ መስቀል ተይዞ ሄደው ስለዚህ እዛ ቦታ ላይ ምንሆነ ነበር ተኝተው ነበር ይላል እና ሲተኛ ሲተኛ በጣም ብዙ ብዙ ነገሮች ይካሄዳሉ ብትንትናቸው ነው የወጣው ከዛ በኋላ እንደምታቁት አንድ ሰው ስንዴ ዘርቶ ወይም ጥሩ እህል ዘርቶ በኋላ ግን ሌላ ሌላ ዘር ያልተዘራ ዘር ሌላ አረም ተገኘ እንዴ ይሄ እንዴት ሊሆን ቻለ ሲባል ባለቤቶቹ ተኝተው እያሉ ጠላት የዘራው ነው ይላል መጽሐፍ ቅዱስ የጌታ የሱስ ክርስቶስ ካስተማራቸው ትምህርቶች ውስጥ ማቴዎስ ወንጌል ላይ ማለት ነው ተኝተው ነው ይሄ ዘር የተዘራው አስቡ የአንድ እርሻ ባለቤት እሱ ለፍቶ ጎልጉሎ ምን ብሎ ማሳውን አመቻችቶ አርሶ ንጹህ እህል ዘርቶበት እየጠበቀ እያለ አንድ ቀን ጠዋት ሲነሳ ሌላ ዘር ተዘርቶበት ድብልቅልቅ ወጥቶ ቢያይ በጣም ነው የሚያስደነግጠው ህልውናው ስለሆነ መንፈሳዊ ህይወትም ድንገት ሊደክም ይችላል ድንገት መፍዘዝ ውስጥ ሊገባ ይችላል ይሄ ገላትያ ቤተክርስቲያንን የገጠመ ነው የተሰሎንቄንም ቸርች የገጠመ ነው ብዙዎቹ ቤተ ክርስቲያናት ላይ እንደዚህ አይነት ችግር ነበር ኦፍኮርስ በራእይ ምዕራፍ ሁለት ሶስት ላይ ባሉ ሰባቱ ማቤተ ክርስቲያናት ላይ የተለያዩ ችግሮች እንደዚህ ይገጥማቸው ነበር እና መንፈሳዊ ህይወት ንቃት ይጠይቃል ንቃ ኮ ነው አንተ የምትተኛ ንቃ ነው የቤት አደለም ንቅት ማለት ይጠይቃል ንቅት እንዳንል የሚያደረጉ መአት ነገሮች አሉ በዙሪያችን ይህን እንግዲህ የነቃንባቸውን ሰሞናት ወይም አመታት እናቃቸዋለን የፈዘዝንባቸውንም እናውቃቸዋለን በፈዘዝን ሰዓት ያለፍናቸው አላስፈላጊ ዋጋ መክፈሎች አደለ እናቃቸዋለን እኮ ምነው ነው ያኔ ብነቃ ኖሮ ምንልባቸው አሉ አያችሁ ስንነቃ ሌላው አይወስንልንም ስንነቃ የማንፈልገውን አይነት ጎዳና እንድንጓዝ አንገደድም ነቅተናላ ስለ ነቃን እናየዋለን የሚሆነውን ነገር በደንብ እናስተውላለን የሎዶቅያ ቤተክርስቲያን አይነት እይታ አይኖረንም ስለ ራሳችን በጣም ባለጠጋ ምንም የማያስፈልገኝ ምናምን እያለች የቤተክርስቲያን ራስ የሆነው ጌታ ግን የዛን ተቃራኒ ይናገር ነበር ስለዛች ቸርች ይሄ መተኛት ነው ይሄ መተኛት ነው አስቡት እንግዲህ ምንም በቃ እንዴት ይሄን ያህል ኤክስትሪም ይኬዳል እንዴት ይሄን ያህል ተቃራኒ ይሆናል የቤተክርስቲያን ራስ የሆነው ጌታ የሚናገረውና ቤተክርስቲያን ሱ ስለ ራሱ ያላት እይታ መፍዘዝ መድከም ማንቀላፋት ያመጣው ጣጣ ነው ስለዚህ ስንተኛ መንፈሳዊ እንቅልፍ ሲወስደን በጣም በጣም ማይሆኑ እርምጃዎችና ውሳኔዎችን ወስነን ልንገኝ እንችላለን እሱ እንዳይሆን ነው አንተ የምትተኛ ንቃ ከሙታንም ተነሳ ክርስቶስም ያበራልሃል ይላል ክብር ለእግዚአብሔር ይሁን ሚያበራው ግን ዞሮ ዞሮ አሁንም ማን ክርስቶስ ነው ከላይ በጌታ ብርሃን ናችሁ ብሎ ነበር በጌታ ነው ያ ብርሃን አሁንም የሚያበራልህ ማን ነው ክርስቶስ ነው ነው የሚለው የራሳችን ብርሃን የለንም አሁን ትልቁ መጠንቀቅ ያለብን እኛ የምናመርተው ነገር አይደለም ይሄ በየቀኑ ብርሃን የሚባለውን ፍሬ የሚባለውን የብርሃን ምንትን የሚባለውን እንደው አለ አደለ እኛ በሰው ጥረት በጣም ታግለን የምናመጣቸው ሳይሆኑ ያ ብርሃን የሆነ ጌታ ፈቃዱን ያደርግ ዘንድ ራሳችንን አቬሌብል ስናደርግ ማለት ይሄ እኩ ምን ጌታ ኢየሱስ በምድር በስጋ ሲመላለስ ብርሃን ከነበረ እኛ ውስጥ ገብቶ ጨለማ ሊሆን አይችልም በቃ እኛ ውስጥም ገብቶ ያው ብርሃን ነው የሚሆን ራስን የመስጠት ነገር ነው አሁን ዞሮ ዞሮ በቃ ልክ እሱ እሱ ራሱን ሰጠን ይልና በሉ እናንተ ደግሞ ቅዱስና ሀይ መሰት አድርጋችሁ ራሳችሁን ስጡት ነው ስለዚህ መሰጠታችን በጨመረ ቁጥር ብርሃኑ ይጨምራል ማለት ነው ያኔ ሲመላለስ ሲመላለስ ኢምፓክት ከነበረው ዛሬኛ ውስጥ ሆኖ ምንም ጥያቄ የለውም በቃ ያ ኢምፓክት ይቀጥላል ማለት አጀንዳ ቢስ አጀንዳ ቢስ መሆን ነው ላለው በቃ የግል የግል አጀንዳ የሌለው ሰው መሆን ማለት ነው ራስን ለገስታ መስጠት ማለት እኮ ለምን እኛ እና ማክረውም ጌታ እንደሆን በእኔ ውስጥ ሆነ እንዲብታረግ በእኔ ውስጥ ሆነ እሱ ምንም የሚያደረገውን ያውቃል ራስህን ስጥ ነው ራስን መስጠት ነው ራሳችንን በሰጠነው ቁጥር በነቃን ቁጥር ለመንፈሳዊ ነገር በጣም አዌር ሆነን በቃ ንቅት ባለን ቁጥር እሱ በእኛ ውስጥ ሊሰራ የሚፈልገውን ነገር ማንም ሳይከለክለው መስራት ይችላል ማለት ነው እሱ ያበራልሃል ክብር ለእግዚአብሔር ይሁን ስለዚህ እንደ ብርሃን መመላለስ የሚለውን ሀሳብ እንግዲህ ዛሬ እዚህ ጋር እንጨርሳለን ሳምንት ስንገናኝ እንደ ጥበበኛ ልጆች ደግሞ መመላለስ የሚለውን እናያለን መጨረሻ አንድ ነገር ብያቸው ልጨርስ መጽሐፍ ቅዱስ የዚህ ዓለም ልጆች የዳቢሎስ ልጆች የማይታዘዙ ልጆች ብዙ ይላል ድንበሩ እንደዚህ ተለይቶ ተቀምጧል ማለት ነው እስክል ድረስ መጽሐፍ ቅዱስ የእግዚአብሔር ልጆች የጽድቅ ልጆች እንደዚህ እንደሚለው ሁሉ የዚህ ዓለም ልጆች ይላቸዋል ጌታ ኢየሱስ የዚህ ዓለም ልጆች ከእግዚአብሔር ልጆች ወይም ከመንግስት ልጆች ከእግዚአብሔር መንግስት ልጆች ይልቅ ለትውልዳቸው ልባሞች ናቸዋል ግን የዚህ ዓለም ልጆች ናቸው የሚ የዲያብሎስ ልጆች ይላል ማለት ጌታ የሱስ ክርስቶስ የአብርሃም ልጆች አብርሃም ልጆች የአብርሃም ልጆች አደላችሁ ታዲያ የማንን ሲሉት ከአባታችሁ ከዲያብሎስ ማለት የዲያብሎስ ልጆች ማለት ነው እንደዚህ ለይቶ ይናገራል በቃ ማይታዘዙ ልጆች ባለፈው ያጠና ነው ማይታዘዙ ልጆች ማለት ልጆች ናቸው ግን ማይታዘዙ ናቸው የእግዚአብሔር አይደሉም የዲያብሎስ ናቸው በጣም ያስደነግጣል ያስደነግጣል ልክ እንደዚሁ ደግሞ የእግዚአብሔር ልጆች የመንግስቱ ልጆች በጽድቅ የሚኖሩ ልጆች እያለ ደግሞ እና እንዳይመስለን በቃ ሰው ከሁለቱ ውጭ አይሆንም አሁን የእግዚአብሔር ልጆች ደስ ይላል የእግዚአብሔር ልጆች የእግዚአብሔር ልጆች ግን ፍሬ አላቸው የሚታዘዙ ናቸው የብርሃን ፍሬ የሚያፈሩ ናቸው ስለዚህ ያ እግዚአብሔር በውስጣቸው ሆኖ ብርሃን ይሆናል ሌሎችን ይወዳል ሌሎችን ያገለግላል የሚባሉትን ኑሩ የሚለውን የክርስትና ህይወት ልምምድ እሱ ራሱ ብርሃን የሆነው ጌታ በእኛ ውስጥ ሆኖ ያንን ይገልጠዋል ነውና እንግዲህ ንቅት ማለት ነው ትልቁ ንቃታችን ምንድነው ነው እኔ ሁልጊዜ ራሴን ለጌታ አቬለብል አርግ ያለው ወይ ሰላረኩም የሚሉትን ነገሮች እያዩ መኖር ነው ማለት ነው እንጸልይና እንጨርስ አትተባበሩ እሺ ምን አልተባበር እንበለው እስቲ ጌታ በእያንዳንዳችን በግል ባለንበት ጉዞ ላይ ማለት ነው እንግዲህ እያንዳንዳችን ምናልፍበት ፈተና የተለያየ ሊሆን ይችላል ደረጃው ኢንቴንሱ ብዙ አለ እንግዲህ እሱን እያሰብን እስቲ ሆይ ምን አልተባበር የጌታ ልጆች ከመሆናችን የተነሳ የመንፈስ ቅዱስ ማደሪያ ከመሆናችን የተነሳ ምን ምን አትተባበሩ አትተባበሩ ይለናል ለምሳሌ እንደዚህ ነው የብርሃን ልጅ ማለት ይሄ ነው ነው ብርሃን ሁልጊዜ ጨለማን መግለጥ ስለሆነ ስራው ይሄን አቋም አርገን ስንገባና ስንወጣ ያው ጨለማው መገለጡ አይቀርም አንዳንድ ጊዜ ደግሞ እንደ ሁኔታው እና በአስፈላጊ ቦታ ና መንገድ ግለጡትም ስለሚል ምን ልግለጥ ጌታ ምኑን ልግለጥ ምኑ ነው የሚገለጠው ደሞም ንቁ ደግሞ ይላል አንተ የምትተኛ ወይም አንቺ የምትተኚ ንቃ ንቂ ነው የነቃ ሰው ብዙ አረም ብዙ ትክክል ያልሆነ ነገር አይዘራበትም እግዚአብሔር እንዲረዳን እንለምነው በህይወታችን በጣም በጣም ወሳኝ ናቸው ይጠቅሙናል ብለን የደመደምንባቸው ጉዳዮች ላይ በጣም ጊዜ ወስደን አውጥተን አውርደን አሰላስለን እንወስናለን እና በደም ጊዜ ያለን ለእነዛ ነገሮች ይሄ መንፈሳዊ ጉዞ የሚባለውን ነገራችንን ግን ድንገት ድንገት ትዝ የሚለን ከሆነ በጣም መንቃት ይጠይቃል አሉኝ ዋና ዋና ምላቸው ነገሮች አሉኝ ከነሱ ውስጥ እንደው አንድ 20 ፐርሰንት ተሰጠው ይችላለሁ መንፈሳዊ ህይወት ነው ምንል ከሆነ አረረረረረ ተኝተናል አይሆንም እግዚአብሔር እንዲረዳ አንስቲ ሲንለምነው እኔ መጽሐፍ ቅዱስ ላይ እግዚአብሔር እየመጣ ተነስ ያላቸው ሰዎች አሉና ብድግ ይላሉ የሚገርመው ነገር ተነስና ወደዚህ ከተማ ሄድ ሲሉ ብድግ ብለው ይሄዳሉና እንዴት ነው አቅም የሚያገኙት ይላለው እንዴት ነው እንዴት ነው አርጌ ምናምን የማይሉት በቃ ተነስቶ ሄደ ነው የሚለው ተነስ በል የሆነ ሰዓቱ ሲደርስ በል ተነስ ይላቸኋት ይነሳሉ ተነስ ይላል ልክ አሁን ጽዮን ሆይ ተነሺ ተነሺ አብሪ እንደሚለው ማለት ነው እና እግዚአብሔር ተነስ ይበለን እውነት ተነሺ ይበለል ሀሌሉያ ሀሌሉያ ተነሱ ሲል በቃ ብድግ ማለት አለ ብዙ አመት ግራ ተጋብቶ ፈርቶ ደንግጦ የነበረ ሰው እግዚአብሔር መቶ ተነስ ሲለው ሲነሳ በጣም እገረማለሁ በ ሀሌሉያ አንተ የምትተኛ ንቃ ከሙታንም ተነሳ ክርስቶስ የሚያበራለ ተነስ በለን ጌታ ሆይ ትችላለ ማድረግ አንተ ትችላለ ድብልቅልቅ ባለ ዘመን ውስጥ ግራ በሚያጋባ ተስፋ በሚያስቆርጥ ዘመን ውስጥ ተነስ ማለት ትችላለ አንተ ሃሌሉያ ለራስህ ህዝብ ማስነሳት ትችላለ ትውልድ ማስነሳት ትችላለህ እንደዚህ አይደለም እግዚአብሔር ቃል እንደዚህ አይደለም ይሄ ትክክል አይደለም ብለው እንዲነሱ ማድረግ ትችላለ ሰዎችን እሱ ግን እሱ ኃይል ግን አንተ ጋር ያለው ጌታ ሆይ አንተ ተነስ ስትል ነው በቃ ሰው የሚነሳ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን ለምትሰጠን ጊዜያቶች ሁሉ ክብር ላንተ ይሁን ጌታ ሆይ ልትረዳን ህይወታችንን ልትቀይረው እንደዚህ ትሰበስበናለህ ቅዱስ ቃልህን እንድናጠና ትረዳናለህ ተረጋግተን ነገሮችን እንድናወጣ እንድናወርድ እንድናስብ እድል ትሰጠናለህ ክብር ላንተ ይሁን በብዙ መዋከብ ውስጥ እየዋልን እያሳለፍን ግን ደሞ መተን ደሞ ሰብሰብ ብለን የልባችንን ምኞት በአንተ ፊት አቅርበን ዘምረን ደሞ አንተ ዛሬ ደግሞ እግዚአብሔር እንደው ምን ይለኝ ይሆን እያለን እየጠበቅን ከአንተ እየነገርከን እየጠቆምከን አቅጣጫን እያሳየህን እንደዚህ እናሳልፋለን ይኸው አንድ አመት ሆነን ክብር ለአንተ ይሁን ስለ በዛልን ጸጋ ክብር ለአንተ ይሁን እግዚአብሔር ሆይ በጣም ቸርነህ አንተ ነገን ስላየህ ታስታጥቀናለህ ክብር ላንተ ይሁን እነዚህ እውነቶች በየለቱም ገናም ወደፊትም ይመነዘራሉ በኑሯችን ውስጥ ግን ሁልጊዜ ስንቅ ስለምትሰጠን ክብር ላንተ ይሁን ቃልህ ሰራተኛ ነው ቃልህ ኃይለኛ ነው የቱ ጋር የዲያብሎስን ስራ እንደሚያፈርስ እንኳን አናቅም በውስጣችን የሚገባ ያንተ እውነት ግን በእምነት እንይዘዋለን ስለምታበራልን ብርሃን ክብር ለአንተ ይሁን በዚህ ህብረት ውስጥ በተለያየ አቅጣጫ ወንድሞች እህቶች ይደክማሉ ያገለግላሉ የሁሉንም አገልግሎት አንተ ቁጠር ጌታ ሆይ ህዝብህ ዋጋ ከፍሎ ከያለበት ይመጣል ይሰበሰባል ለህዝብ ሁሉ እግዚአብሔር ሆይ በረከትን የምታፈሳንተነህ ሁልጊዜ በረከትህ በህዝብ ላይ ይፍሰስ እናንተ ቅዱሳን ተባረኩ ዘመናቸው የተባረከ ይሁን ሁላችሁ በብርሃን መመላለስ ይብዛላችሁ አትተባበሩ የተባለውን ነገር መንፈስ ቅዱስ ለይቶ ያሳየን ግለጦት የተባልነውንም እንደዚሁ በጥንቃቄ የጌታ መንፈስ ያሳየን በምን አቅጣጫ መንቃት እንዳለብንም ይሄ የጌታ መንፈስ ሁላ ሁላችን ያሳየን ክብር ለእግዚአብሔር ይሁን በጌታ በኢየሱስ ክርስቶስ ስም አሜን